ተስፋዬ ገብሬ የተወለደው አዲስ አበባ ውስጥ በ1932 ዓመተ ምህረት ነው። የተስፋዬ ቤተሰቦች ይኖሩበት የነበረው ቦታ መንግስት አስነስቷቸው የትምህርት ሚኒስቴር የተገነባበት ህንጻ ላይ እዛች ቦታ ላይ ነበር የሚኖሩት። ያቺ ህንጻ ላይ ነው የተወለደው። ተስፋዬ 4 ኪሎ አካባቢ መወለዱ የሀገር ፍቅር ስሜቱ ከፍ ያለ እንዲሆን አድርጎታል። እነዚህንም መጋቢት 28 ጥሩ ማስረጃ ነው። መጋቢት 28 የነጻነት ቀን ይከበር ዘላለም በሀገራችን። መጋቢት 28 በየዓመቱ ይምጣ የእናንተ መሳሪያ ጦር ጋሻች ይምጣ። መጋቢት 28 የድላችን ቀን ይከበር ዘላለም በሀገራችን። ሀገር ፍቅር እንዲሰራ ነበር የፍቅር ምግብ የሚለውን ዘፈን የዘፈነው እዛው። በፍቅር ተይዤ ስጨነቅ ስጠ ፍቅር ይርበናል ብለን እናወራለን። ፍቅር ራሱ ግን ይርበዋል ብሎ ያሰበ ሰው የለም። የፍቅር ምግቡ ሙዚቃ ናት ይላል። እሱንም የነገረን ሼክስፒር ነው። በዓለም ላይ ብቻ ብፈልግ አጣው የፍቅር ምግብ ለፍቅር መድኃኒት ምን ነው ባገኘሁ የፍቅር ምግብ እንዲህ ሲል መከረኝ ሊቁ ሼክስፒር። የቱሪዝም ኮሚሽነር ከነበሩት ከአቶ ሀብተ ስላሴ ታፈሰ ጋር ተዋወቀ። ለጉብኝት በሚል ወደ ጅቡቲ ነው የሄደው። ከጅቡቲ በመርከብ ተሳፍሮ ነው ወደ ጣሊያን የገባው። ቶርናሬ ቱቲ ሚዬ ሳኔ ሳልቪ አካዛ። አንጀሊታ ፒዜግሊያ ይባላሉ። 1970 ነው የተገናኙት። ለእሷም በጣም ብዙ ዘፈን ጽፎላታል። ሁለቱም የሚገርም እንትን ነበራቸው፣ ቁርኝት ነበራቸው በሙዚቃ ህይወትም በፐርሰናል ላይፍም። ከአንጀሊታ ጋር ሆነው እነ ስፖርት ላይ መጋቢት 28 ላይ ከውስጥ ኳየር ሆና የአንጀሊታ ድምፅ ነው ያለው። ወደ 100 ዘፈኖች አሉት፣ በእንግሊዝኛ፣ በጀርመን፣ በጣሊያንኛ፣ በአረብኛ፣ አማርኛ፣ ፍሬንች፣ ግሪክ፣ ስፓኒሽ እና ራሽያን። በእነዚህ ቋንቋዎች ይዘፍናል ዊዛውት ኤኒ አክሰንት ሳይኖረው። ሰላም ለኢትዮጵያ ውቢቷ ሀገሬ፣ ይኸው ተመለስኩኝ ብዙ ዓለምን ዞሬ። ውጭ ሀገር ኖሬ ስለ ኢትዮጵያ